እንግዲህ ቱቶሪያላችንን በመቀጠል በዚህ ቱቶሪያላችን ደግሞ እንዴት አርገን አዲሽናል ዌብሳይቶች እንደምንጨምር ይሆናል። ይህ እንደውም ቀላል ነው። ይህንም ለማድረግ የምናደርገው index.php ላይ እንሄዳለን። index.php ላይ እንደምናየው የቪኦኤ ኒውስ ዌብሳይት ስክራፐር አለን። ይህንን እንዳለ ኮፒ እናርገውና ሌላ ዌብሳይት ስክራፕ እናርግ። እኔ ያዘጋጀሁት ወይም ስክራፕ ለማድረግ ያሰብኩት አዲሽናል ዌብሳይት ስሙ ebc.com ነው። እንግዲህ እዚህ ጋር እንሄድና እዚህ ላይ ebc.com ቲንክ ebc ነው ያ ይሄኛው ነው። ይህን ዌብሳይት ነው ስክራፕ የምናደርገው። እንግዲህ ይህንን ዌብሳይት ስክራፕ ስናደርግ አንዳንድ ቻሌንጆች አይቻለሁ፣ ሞክሬዋለሁ እኔ ከዚህ በፊት። ይህ ማለት ሎጎ የለውም፣ ሎጎ ፒክቸር የለውም፣ ሊንክ ቢኖረውም ፒክቸር የለውም። ስለዚህ ግን ኒውስ አለው፣ ፒክቸሮች አሉ። እነዚህ በአማርኛ ነው። እነዚህን ሊንኮች እንሰበስባለን። የምንሰበስበው እነዚህን ነው። ይሄኛውን መሰብሰብ አልቻልኩም እና ሌላም እነዚህ በእንደዚህ መልክ በዚህ ሳይዝ መልክ ያሉ ኒውሶችን ከፔጁ ላይ በሙሉ ይሰበስባል። እና ይሄን ለማድረግ ኮፒ አድርገናል። መጀመሪያ የዌብሳይቱን ስም እንቀይረው። ይሄንን ኮፒ እናርግ። እዚህ ጋር እንምጣና እችኛዋን ድሊት እናርጋት፣ የቀረውን እንዳለን ተው። ይሄንን ስሙን ወደ ኢቢሲ እንበለው፣ ኮፒ እናርገው። ኮፒ አድርገን እንቀይረው እንዳለ ስሙንም እንቀይር። እዚህ ጋር የክላሱን ስም ኢቢሲ ነው። ይሄንን ከዛ እዚህ ጋር ኮንስታንት ቫሪያብል ስሙንም እንቀይር ለእያንዳንዱ ፋንክሽን። ፔስት ነው ማድረገው። ሰሌክት እያደረጉ ፔስት። ይህንን ካረግን በኋላ ስሙንም እናስተካክለው። ዩአርኤል ጌት ፋንክሽን ዩአርኤል ጥሩ ነው፣ ችግር የለውም። ይሄኛውን ኤቢሲ እንበለው። ኮፒ እናርገውና ፔስት። ይህንንም ፔስት እናርግ። ስሙን እየቀየረ ነው። ስሙን እዚህ ጋር ምንቀይረው፣ እዚህ ጋር የሚጠራቸውን ስሞችን ቀይር። ይሄኛውንም እንደዚሁ ስሞቹን እንቀይር። ይሄኛውንም እንደዚሁ ስሙን እንቀይር። ስሙን ቀይረን ከጨረስን በኋላ ማድረግ ያለብን ምንድነው? ስክራፕ የምናደርግ ስክራፐሩ ምን አይነት ክላስ ኔሞች ነው የሚጠይቀው? ለምሳሌ href ከሆነ እዚህ ጋር እንመጣና f12ን ክሊክ እናርግ። ፋየርፎክስ ላይ ከሆነ እና ከግራ ጋር ከጥግጋችን ሰሌክት እናርግና ይሄኛውን ክሊክ እናርገው። የዲቭ ስትራክቸር እንዴት ነው? እንግዲህ ከዚህ መጀመር እንችላለን፣ ምክንያቱም የአጠቃላይ ኒውሱን ኤሪያ ነው ከቨር የሚያደርገው ይሄኛውም ጥሩ ነው። ይሄኛው ከዚህ ነው መጀመር ያለብን። ስለዚህ ከፖርት ሌት ባዲ ከሚለው ክላስ ጀምረን ኢሜጅ እና ታይትል ጋር እስከምንደርስ ሴሌክት እናደርጋለን። እኔ አዘጋጅቼዋለሁ፣ ኮፒ ያረኩ ፔስት ነው ማድረገው። ይህ እንግዲህ ለኤችረፍ ነው ያዘጋጀሁት፣ ፕሪፔር ያረኩት ታይም ሴቭ ለማድረግ። ይህ ለኤችረፍ ነው። ይሄኛው ደግሞ ለኢሜጅ ነው። ይሄኛው ደግሞ ለታይትል ነው። ታይትሉ ፓራግራፍ ውስጥ ስለሆነ ፕሌን ቴክስት ነው የምንወስደው። ኤችረፍ ደግሞ ኢሜጅ ስለሆነ ያው ኤችረፍ ነው የሚወስደው። ግን ልዩነቱ ምንድን ነው? ኤችረፍ ሁለት ቦታ ላይ ነው አፒር የሚያደርገው። እዚህ ጋም
href አለ እዚህ ጋርም ሊንክ አለ አንዱን ብቻ ነው የምፈልገው ከሁለቱ እንደምታዩት አንድ አይነት ሊንኮች ናቸው አንደኛውን ብቻ ነው የምፈልገው ስለዚህ እዚህ ጋር አንድ array create እናርግ list even የሚል ምን አድርገው ምንድነው ሁሉ ጊዜ ሪኩዌስት ስናደርግ በተደጋጋሚ አንድ አይነት ሊንኮች ይመጡልናል ስለዚህ ለምሳሌ 10 አሬዎች ካሉን ሁለቱ አንድ አይነት ናቸው ስለዚህ ምንድነው የምናደርገው ኢቭን ነው ሁሉ ጊዜ ሁለት ስለሆኑ ኦድ ነምበሩን ወይም ኢቭን ነምበሩን ከአሬ ውስጥ ሪኩዌስት እናደርጋለን ስለዚህ ይህን ለማድረግ ፎር ሉፕ መጠቀም እንችላለን ፎር ኢች ሊስት እንግዲህ ሊስት የሚመጣው ከዚህ ነው ይሄ እንግዲህ ከ10 አሬዎች ሊይዝ ይችላል ግን የምንፈልገው አምስቱን ብቻ ነው as k እንበለው እና k greater than k associator የሚያደርገው ከ v ጋር ነው እንበል እና የምንፈልገው ምንድነው if k even ከሆነ 0 ይሆናል ሞጁል ኦፍ የኬን ቫልዩ ኢንዴክስ ኬን ቫልዩ ብንጠይቅ ኢቭን ከሆነ 0 ይሆናል ኢቭን ከሆነ ሊስት ውስጥ ጨምረው እንላለን ሊስት ኢቭን ውስጥ የምንጨምረው ምንድነው ቫልዩን ነው አሶሺየተር ነው ኬ የኬን ቫልዩ ቪ ነው ጨምረዋለን ከዛ በዚህ መልክ ሰብስበን የምንመልሰው ምንድነው ሊስት ኢቭን ነው ይህ ለኢቢሲ ዌብሳይት ብቻ ነው ከዛ የቀረውን እንዳለን ተዋለን ይሄ ፕሌን ቴክስት ነው ብለናል ሎጎውን እንዳልነው ሎጎ የለውም ብለናል ስለዚህ እናንፈልገው ግን መመለስ ካለብን ዳታቤዙ ላይ መጨመር ስላለብን ኤምፕቲ ነገር ነው የምንጨምረው የሎጎ ሊንክ አለው የሎጎ ሊንክ የዩአርኤሉ ስም ነው ስለዚህ ምንም ችግር የለውም የቀረው አንድ አይነት ነው ይህንን እንዳለን ተዋለን ግን የምንጠራው ፋንክሽን ኢቢሲ መሆን አለበት እና ሳይዙንም ቼክ ለማድረግ እንዳለን ተዋለን ከዛ ይህንን ኮፒ እናርግ አንድ አይነት ናቸው ስም ብቻ ነው የምንቀይረው ቪ እናርግና ይህንን ኢቢሲ እንበለው ከዛ ይሄኛውንም ኢቢሲ ኢቢሲ እንበለው የቀሩትንም እንዳለን ተውና እነዚህን ኢቢሲ እንግዲህ እንዳልኳችሁ ሎጎ ሊንክ የለውም ሎጎ ዩአርኤል አለው እሱን እንዳለን ተዋለን ኢሜጅ የለውም ብለናል ሌላ ምስ የሚያደርገው ነገር ምንም የለም ፋንክሽኖች እንዳንሳሳት ቼክ እናርግ ኢቢሲ መሆን አለበት ያ ፋንክሽኑ ከተስተካከለ ራን ስክራፕ እንልና ኢቢሲን እንጠራለን ሁለቱንም አንድ ላይ በአንድ ላይ እንጠራቸውና ሎካል ሆስት ላይ ሄደን መጀመሪያ የምፈልገው ዳታውን መሰብሰብ ነው ስለዚህ ሎካል ሆስት አምሃሪክ ኤፒአይ v1ን እንጥራ ሪፍሬሽ ሪፍሬሽ ነው ያደረኩት ኢንተር ላድርገው ኤረር ሊኖረን ይችላል እንግዲህ ስሎው ነው ምክንያቱም ሰርች እያደረገ ቼክ እያደረገ ስለሆነ ኤረር አለን ነን ኦብጀክት ኢንዴክስ php ላይን 120 ላይ እንግዲህ እንደምታዩት ፋይላችን እየተለቀ መጥቷል 120 ላይ ምንድነው የጨመርነው ይሄኛው ተሳስተናል አንደርስኮር ነው አይደል ነው ለምን አሮ እንደሰጠውት ሴቭ እናርገውና ከእንደገና ራን እናርገው እንግዲህ እንዳያችሁት ምንም ኤረር የለንም ዳታቤዛችንን ቼክ እናርገው እንግዲህ እንደምናየው ከሆነ ምንም ኢንሰርት የተደረገ ነገር የለም የተጨመረ ነገር ሁሉም አንድ አይነት ነው ስለዚህ ይሄንን ሰሌክት እናርግና ዲሊት እናርገው የስ እንበል ከዛ ኢንዴክስ php ላይ መተን ቪኦኤ እንደሚሰራ እናውቃለን ስለዚህ አንፈልግም ራን እናርገው ኢቢሲን ብቻ ራን እናርግ እና ቼክ እናርግ እዚህ እንምጣና ኢንተር ራን አርጎ ጨርሷል ዳታቤዙን ሄደን ቼክ እናርገው
ምንም ኢንፎርሜሽን የለንም፣ ምንም አድ አልተደረገም። እንግዲህ ኤረሩን እንፈልግ። ኢሜጁ ላይ አልነበረም። ኢቭን ነምበር ኦፍ ኢንዴክሶችን ሰሌክት ማድረግ አለብን። ኤች ረፍ ላይ ነው። ስለዚህ ኮፒ እናርግና እዚህ ጋር ፔስት እናርገው። ኤች ረፍ ላይ መሆን አለበት። ሶ እና ሪተርን የሚደረገው ሊስት ነው። ይሄኛውን ድሊት እናርገው፣ አያስፈልገንም። እና ሪተርን ማድረግ ያለብን ሊስት ነው። ከእንደገና ደግሞ ኢሜጅ ዳታ ሶርስን ሪተርን አያደርግም። እዚህ ጋር መተን ብናይ ኢሜጅ የሚመልሰው ሶርስ ነው፣ ዳታ ሶርስ አይደለም። ዳታ ሶርስ የቪኦኤ ላይ ነበር። ስለዚህ ይሄኛውን ወደ ሶርስ እንቀይረው። ከዛ በኋላ ይህን ካስተካከልን በኋላ ከእንደገና ራን እናርገው። አሁን ምንም ችግር የለንም፣ ግን ኤችረፍ ኤምፕቲ ሆኗል። ይሄ ኢሜጁ ነው፣ ይሄኛው ታይትሉ ነው። ሁለቱም አንድ አይነት ሳይዝ ነው ያላቸው፣ ግን ኤችረፍ ኤምፕቲ የሆነበት ምክንያት ምንድን ነው? እሱን ቼክ እናርግ። ኤችረፍ ኤምፕቲ የሆነበት ምክንያት ይሄኛው ሊስት ኢቭን ነው፣ ናት ሊስት አይደለም። አሁን ተመልሰን ሪፍሬሽ እናርገው። ሳይዛቸው አንድ አይነት ካልሆነ ዳታ ቤዙ ላይ እንደማይሞላ አይተናል። አሁን ሳይዙ አንድ አይነት ነው፣ ዳታ ቤዙ ላይ እርግጠኛ ነኝ አለ። ስለዚህ ወደ ዳታ ቤዙ እንሂድና ቼክ እናርግ። እንግዲህ እንደምታዩት የኢቢሲ ኢንፎርሜሽን ተጨምሯል፣ ግን እዚህ ጋር ሊንኩ ልክ አይደለም። ለቪኦኤ የተጠቀምነው ሜተድ ማለት ኮንካትኔት እያደረግን የተጠቀምነው ኢቢሲ ላይ መሆን አያስፈልገውም። ይህን ዲሊት እናርግ፣ ወደ ዳታ ቤዝ እንመለስ። ኢሜጁ ግን ይፈልጋል፣ ኢሜጁ ላይ አላረግንም። ስለዚህ እዚህ እንበልና ከእንደገና አንዱ እናርግና ይሄንን ከት እናርገው። ከት አርገን ኢሜጁ ላይ ፔስት እናርገው። ኢሜጁ የዩአርኤሉን ኔም ይፈልጋል እንደምታዩት እዚህ። ከዛ በኋላ ደግሞ ሎጎ ሊንክ የለንም፣ አያስፈልገንም። ዴት አለን፣ ታይትሉ እንዳለ ሆኖ ኤችረፍ አያስፈልገውም። ስለዚህ ይህንን ካስተካከልን በኋላ ይህንን ሁሉንም ሰሌክት አድርገን ድሊት እናርገው፣ አንፈልገውም። ለአሁን እዚህ ንምጣና ይሄንን አንኮመንት እናርገው። ከሁለቱም ዌብሳይቶች ዳታ እንሰብስብ። እዚህ ጋር ለዲባጊንግ ፐርፐዝ ፕሪንት ያልኩትን ድሊት ላርገው እና መተን ኮሌክት እናርግ ዳታ። ሪፍሬሽ ወይም ራን። እንግዲህ እንደምታዩት ዳታውን ሰብስቦ ዳታ ቤዝ ላይ ስቶር አድርጎልናል። ብራውዝ አድርገን ቼክ እናርገው። እንግዲህ ሙሉ ኢንፎርሜሽን አለን። ምስ የምናደርገው ሎጎ ላይ ነው፣ ሎጎ ብቻ ነው ኢቢሲ ላይ። ሌላው እንዳለ አለ። ከእንደገና እዚህ ጋር መተን ኤፒአይውን ብንጠራው በጄሶን ፎርማት ይሰጠናል። ኤፒአይ ዳት ፒኤችፒ ብንል ፒኤችፒ ነው። ይህን ይመስላል። እንግዲህ የምንፈልገውን ዳታ ሰብስበናል ከዌብሳይቶች ላይ። ሞር ዌብሳይት መጨመር እንችላለን፣ ግን እኔ ሁለቱ በቂ ናቸው ይህንን ቱቶሪያል ለማዘጋጀት። አሁን በሚቀጥለው ቱቶሪያል ይህንን ዌብሳይት ላይ ፍሪ ሆስቲንግ ዌብሳይት ላይ እንዴት እንደምንጨምረው እናያለን።